አይሰማም ቪዲዮ ነው አመልክለት ሰማኝ ወገኔ ወንድሜ ያው እኔ ለመጥፎ ዜና ነው መሆነው ሁሉ ጊዜም ዛሬም ለመጥፎ ዜና ነው የመጣሁት ካሱን እኮ አሰሩት ምስኪኑ ካሱ በላት ያ ዝምብራሱ እንደዚህ ይዞ መንገዷን ምቀይርላት ሰው ያወከው ያ ሰው ወጋሉኩ ሸመጠጠለት አሉ በእናት እንዴት ብለን እንዴት እኛ ማዋተን ግን ውይ ረስቸው ብር ላክ ግን እንዴ ነገር ዋና ነጥቡ ግን ለመሰለኛም ያለንን አዋጣልና ኒያላፋኮ ገዝተን ወደ ቅሊንጦ ጉዞ ካሱ ነጠር ካሱ ሆፓ ሄፌ ጩምቆ ካሱ ይላል ደግሞ ይመለስ ካሱ ሀንፌ ብቻ መጣ ካሱ እንደዚህ ታታሱ ለጥቀን ነበር ያለ አረጋብል በእናት ሰው የውል ሰው እንድሰማ ነው እንደረጋብል ለታስረዳነት ምንም አይሰማም ስምን ቀርቡን ለምን ያዘ እዚህ ጋር አላችሁ ህብረተሰብ ተበተኑ ምንም አይሰሙ ተበተኑ እዚህ ጋር ያላችሁ ሰዎች ተበተኑ ምንም አይሰሙ እባካችሁ ተበታተኑ በሽታ መፍትሄ እስከሚያገኝ እባካችሁ አንጠጋጋ ወንድሜ ሸንኮራ መትግጠው ላንተ ነው ማወሮ ዞር በል ተራራቀ በተን ባሉ እባካችሁ ታሞ ከመማቀቅ አስቀድሞ መጠንቀቅ ሌላም ቅኔ ዘርፍላል እባካችሁ ተራራቁ ስፒን ዘካ ቻሌንጅ አይ ከዛ ደግሞ ፍሪላ እንደዚህ ተነገረ ምናምን አይ ማጥም ያለው ፓንደሚኮ ነው ብሎ ታወጀበት ቀን ማለት ነው አረል አንበጭ አሁን አይ ማጥም ያለው ፍሪላ ደግሞ አይ ፍሪላ ሰማ አሰር ደግሞ ምናምን እንደዚህ ሆነ ምናምን ያለው